ራእይ ሰው ለሆነለት ዓላማ አስተንፋሰን አደረጃጅቶ እርምጃን አስተካክሎ እይታን አነጣጥሮ አካይድን አቀናጅቶ ስሜትን አብቃቅቶ በጊዜ የሰንሰለት ጉዞ ወደ ተፈጠሩለት ሐሳብ መድረስ መቻል ነው። ራእይ በማንኛውም አይነት ሁኔታና የህይወት ደረጃ ውስጥ ሆኖ ያጠገብን ሳይሆን ማየት የሚገባውን የርቀት አድማስ ልክ ማየት እና ምርሱን ወደ መድረስ ማደግ ብሎም መኖር ነው። ራእይ ወደፊቱን ቀድሞ ማየትና መረዳት የተረዱትን ደግሞ በሚመጥን ህይወት መኖር ወይም በተግባር ኡን ማድረግ ነው። ራእይ ያልሆነ ግን ወደፊት የሚሆን መጀመሪያም ግን በውስጣችን ሆኖ የታየ የህይወት እቅድና ንድፍ ነው። ራእይ ዛሬ ላይ ሆኖ የህይወት ዘመን ንድፍ ነው። ንድፍ ስንል ሐሳባዊ በሆነ መንገድ የመፈጠራችን እውነት መረዳት ነው። ምክንያቱም በውስጣችን ሁሌም የሚርመሰመስ አእምሯችንና ማንነታችንን ዘወትር የሚያሳክከን የሚጎተጉተን እረፍት የሚነሳን የህልውናችን እስትንፋስ መቆጣጠሪያና የዓላማ ጽንስ ውልደት ነው። ራእይ በውጫዊ አይን የማይታይ በውስጣችን ረቂቅና ሙሉ በሆነ አእምሮ ውስጥ ተቀርጾ ከእግዚአብሔር ለእያንዳንዳችን እንደ ማንነታችን ከማንም በተለየ የተሰጠን ለምን ተፈጠርኩ የሚለውን ጥያቄ የሚመልስልንና ከዘመመ ነገር ይልቅ የቆመ ከአለት ይልቅ የጠነከረ ሙሉነትና እርካታን የሚያጎናጽፈን በህይወት እንድናሳካ የተሰጠን መለኮታዊ አጀንዳና ሐሳብ ነው። ጤና ይስጥልኝ ውድ የማርሴል ቲቪ ተመልካቾች፣ አሁን ያነበብኩላችሁ ለምን ተፈጠርን በሚል አርዕስ በአማኑኤል አበበ ከተጻፈው 147 ገጾች ካሉት ድንቅ መጽሐፍ ውስጥ ነው። የዚህ ለምን ተፈጠርን የሚለው መጽሐፍ ጸሐፊ ወጣት አማኑኤል አበበ ይባላል። ዛሬ የገና በዓል ምክንያት በማድረግ ይዤላችሁ እንግዳ አድርጌ ይዤላችሁ መጥቻለሁኝ። ከእሱ ጋር አጭር ጊዜ እናሳልፋለን። እንኳን ደህና መጣ። አመሰግናለሁ። አማኑኤል አበበ ማን ነው? ስንት ዓመትክ ነው? የት ነው የምትኖረው? አመሰግናለሁ። አማኑኤል አበበ ማን ነው ለሚለው ጥያቄ እንደ መልስ ማቀርበው ስሜ አማኑኤል አበበ ነው። ምኖረው ደግሞ ሆሳና ሲሆን አባቴ አበበ መንሄዱ እንዲሁም እናቴ ደሳለሽ ታደለ ይባላሉ። ነዋሪነቴም እድገቴም ሆሳና። ስንት ዓመት ነው? 17 ዓመቴ ነው። 17 ዓመት ነው። የስንት ክፍል ተማሪ ነው? አሁን የ10ኛ ክፍል ተማሪ ነኝ። የ10ኛ ክፍል ተማሪ ነው። ይሄንን ለምን ተፈጠርን የሚለውን መጽሐፍ አንተ ነህ የጻፍከው እና ምን አነሳሳ ይሄንን መጽሐፍ ለመጻፍ? እውነት ለመናገር ይሄ መጽሐፍ የተጻፈው የዛሬ ዓመት ከስድስት ወር አካባቢ ነው እና የ8ኛ ክፍል ትምህርቴን ጨርሼ ነው የጻፍኩት። በእርግጥ መጽሐፍ ጽፋለሁ የሚል ሀሳብ አልነበረኝም። ነገር ግን ለፈተና ለሚኒስትሪ ፈተና ሳነብ አንድ ነገር ወደ ውስጤ መጣና የሰው ልጅ አፈጣጠር ሳስብና ሳይንስ ስለ ሰው ልጅ አፈጣጠር የሚናገረውን ነገር ስናነብ ሰው በአጋጣሚ ሳይሆን በእግዚአብሔር እቅድ ለዓላማ እንደተፈጠረ ይረዳሉኝ። ስለዚህ ምን ያክሉ ሰው ይሄንን ይረዳል ይህንንስ ተረድቶ ይኖራል ብዬ ሳስብ ጥቂት ሰዎች ናቸው ይህን የሚያውቁት፣ ምናልባትም ብዙ ሰው አያውቅም ብዬ አምናሉኝ እና ልጅ ብሆንም ነገሮች የሚመስሉ ባይሆንም ግን እግዚአብሔር በውስጥ ያመጣውን ይህን ነገር ለህዝብ ማድረስ ለወጣቱ ማድረስ ይኖርብኛል ብዬ ተነሳስቼ ከዛ ፈተና መልስ ጽፌ ጨርሼ አስገምግሜ ነው ለዚህ ደረሰው። መልካም። በዚህ ውስጥ እንግዲህ ያነሳቸው ብዙ ርዕሰ ጉዳዮች አሉ። በተለይ ደግሞ አሁን ባነበብኩት ውስጥ ራእይ ምን እንደሆነ፣ ባለራእይ ማን እንደሆነ፣ ከዛም ደግሞ ራእይና ባለራእይ ምን እንዳልሆኑ፣ ራእይ ምን አይደለም፣ ራእይ ምንድን ነው የሚለውን፣ ራእይ ለምን አስፈለገ የሚለውን ነው። እንግዲህ የኢትዮጵያ ወደ 110 ሚሊዮን የሚደርስ የህዝብ ቁጥር አላት። ከዛ ውስጥ ወደ 70 ሚሊዮን የሚደርሰው ወጣት ነው። እዚህ ውስጥ እንዳነሳው ሰው እርካታን፣ ደስታን፣ ጥንካሬን፣ ተስፋን ሊያገኝ የሚችለው በራእይ መኖር ሲችል እንደሆነ ነው እና ከዚህ አንጻር ለወጣቶች ምን ምን ቁም ነገሮችን ይዟል ብለህ ትላለህ? ለምሳሌ በዚህ ባስቀመጥካቸው ሀሳቦች ውስጥ የትኛዎቹ ነገሮች የበለጠ ወጣቶችን ወደ መልካምና ወደ ተሻለ ሁኔታ ሊያመጡ ይችላሉ ብለህ ታስባለህ? ትንሽ እንደ መንደርደሪያም እንዲሆነ ከምዕራፍ አንድ የሆነች ሀሳብ ቁንጠር አድርጌ ልወስድ አስባለሁ እና ሳይንስ ከብዙ በጥቂቱ ስለ ሰው ልጅ አፈጣጠር ስነ ህይወት ሲናገር የሰው ልጅ በሚወለድበት በአንዲት ቅጽበት ውስጥ ላይ ከአባቱ ከሚወጣው ከ200 እስከ 500 ሚሊዮን ከሚደርሱ ከስፐርም ሴሎች አንዱ ነው እኛን ሊፈጥረን የሚችለው። ስለዚህ በአንድ ሞመንት ውስጥ በአንድ ቅጽበት ውስጥ እኛን ሊፈጥረን የሚችለው ከዚህ ሁሉ ሚሊየን ሴሎች አንዱ ነው። ስለዚህ እኔ ለምንድን ነው ታዲያ ከነዛ ውስጥ አንዱ ሆኜ የተፈጠርኩት? ለምንድን ነው እኔ ወደ ህይወት እንድመጣ? በአንድ ቅጽበት እስከ 500 ሚሊዮን የሚደርሱ ልጆች መወለድ ሲችሉ እኔ ብቻ እንዴት ተወለድኩኝ? ኢባስ ብሎም ደግሞ
አንድ ጎልማሳ ሰው በግማሽ አመት ውስጥ እስከ 7 ቢሊዮን ህዝብ የሚያክል ልጅ መውለድ ይችላል። ግን በስድስት ወር ውስጥ ምናልባትም እኛ ብቻ ነን እኛ ቤት የተወለድነው። ስለዚህ ከዚህ ምን መረዳት እንችላለን? ሰው ያለ አላማ ያለ ምንም ፐርፐስ ያለ ምንም ጉዳይ ዝም ብሎ በአጋጣሚ የመጣ ፍጥረት ሳይሆን ለጉዳይ ከአምላክ ለምክንያት የመጣና በምክንያት መኖር የሚገባው ሰው ነው። ስለዚህ ይሄንን ትተን ይሄንን ዘንግተን በሌላ ህይወት ብናሳልፍ እማንረባ እማንጠቅም ወይም ደግሞ እንቆ ይዘን መሬት ውስጥ እንደተቀበረ ወርቅ ሆነን ስለምናሳልፍ ይሄ ሊገባን ይገባል። ብዙ ወጣቶች የሚኖሩትን ህይወት ምናልባት ብዙዎቻችን እንደምናቀው ትክክል ባይደለና ከአላማቸው በተናጠለ መልክ ነው። ነገር ግን እግዚአብሔር ለምክንያት ፈጥሮን ሳለ ከአላማ ውጪ መኖር በጣም ትልቅ ሽንፈት ነውና መጽሐፍ ቅዱሳችን ላይ ስለ አንዲት ጠቢብ ሴት ሲያወራ ሰነፍ ሴት ማለት በሪያ ፍንጫ እንዳለ በሪያ ፍንጫ ላይ ወርቅ እንደተደረገባት ነው ይላልና ይሄን ምን ማለት ነው? አላማ የሌለውና ራዕይ የሌለው ሰው ማለት ወርቅ ኖሮት ነገር ግን ሪያ ፍንጫ ላይ ያለ ወርቅ ነው። ሪያ ፍንጫ ላይ ያለው ወርቅ ማለት ነው ሪያ አፈር ውስጥ ነው የሚኖረው፣ ሪያ ጭቃ ጋር ነው የሚያሳልፈው። ወርቅ ፍንጫ ላይ ቢደረግ ምንም ዋጋ የለውም። ስለዚህ አላማውን የማያውቅ ሰው ማለት እንቁ ይዞ ነገር ግን በማይገባው ህይወት የሱ ባልሆነ ህይወት የሚያሳልፍ ሰውና ከዚህ አንጻር ወጣቶች የራሳቸውን አላማ እንዲያውቁ ለምን እንደተፈጠሩ እንዲረዱ የሚገልጽ መጽሐፍ ነው ብዬ አምናለሁ። መልካም። እንግዲህ ብዙ ወጣቶች እንደዚህ ላሉ ምኖርለት አላማ አልገባኝም፣ ለምን እንደተፈጠርኩ አላቅም፣ ባዶነት ይሰማኛል ብሎ ይላሉ። ሰዎች የሚኖሩለትን ራዕይ ወይም አላማ እንዴት ማግኘት ይችላሉ ብለህ ታስባለህ? በእርግጥ በዚህ ጉዳይ ብዙ ጥያቄዎች ይነሳሉ። ነገር ግን እግዚአብሔር እንደገለጠኝና እዚህ መጽሐፍ ላይ እንዳሰፈርኩት ብዕር አፈጣጠሩ አንድ ብዕር ሲፈጠሩ ለተፈጠረለት ፐርፐዝ እንዲሆን እስራስም እንደዚሁ ሰው ሲፈጠር አምላክ ለፈጠረው ጉዳይ የሚሆን አይነት ማንነት ሰጥቶናል። ስለዚህ ቁጥር አንድ ላይ መነሳት ያለበት እኔ ማነኝ የሚለውን ማወቅ ይገባዋል። ያ ሰው ለምን ተፈጠርኩ የሚለውን ከማየቱ በፊት እሱ ምን እንደሆነ ማወቅ አለበት። ሁለተኛ ደግሞ ምን አይነት ነገር በውስጡ እንደተቀመጠ ሊረዳ ያስፈልጋል። ሌላ ምንም ተአምር አያስፈልገውም። ምናልባት ምሳሌ ለመጠቀም ያክል ብዙዎቻችን የምንጠቀመው ዛሬ ለብዙዎቻችን አገልግሎት የሚውለው ስልክ አሌክሳንደር ግራሃም ቤል እንደ ኢንቬንሽን ሲያመጣልን ጾም ጸሎት ይዞ አይደለም፣ ብዙ ጸልዮ አይደለም። ነገር ግን ውስጡ ላይ ምን እንዳለ የተረዳ ሰው ውስጡ የተሰጠውን ተሰጠው የሚያውቅ ማንነቱን የሚያውቅ ሰው ወደ ተፈጠረለት ጉዳይ ለመሮጥ በጣም ቅርብ ነው እና ቁጥር አንድ ሰው ለምን ተፈጠርኩ ብሎ ለማወቅ ያክል እኔ ማነኝ የሚለውን ማወቅ ይገባዋል። ራሱን ሲያውቅ ተሰጠውን ያውቃል፣ ተሰጠውን ሲያውቅ ሰጪውን ያውቃል፣ ሰጪውን ሲያውቅ ደግሞ ከሰጪው በምን መልክ መሄድ እንዳለበት እና አካሄዱን ይረዳል። ያኔ ወደ ተፈጠረለት አላማ ይሄዳል ብዬ አምናለሁ። እንግዲህ እንደነገርከኝ 17 ዓመትህ ነው፣ የአስረኛ ክፍል ተማሪ ነህ። ብዙ ወጣቶች በዚህ እድሜያቸው ቴሌቪዥን ነው የሚያዩት፣ ፊልም ነው የሚያዩት እና ብዙም እንደዚህ የሚኖሩለትን አላማ የተፈጠሩበትን ፐርፐዝ በመፈለግ ሁኔታዎች ላይ ትኩረት አያደርጉም። ይሄ ከምን የመነጨ ነው ብለህ ትላለህ? የራዕይ መሰናክሎች በሚል ሀሳብ ውስጥ ላይ አንዳንድ ሀሳቦችን አንስቻለሁ እና እዛ መካከል ላይ አንድ በጣም የሚገርመኝና እኔ የሚደንቀኝ ነገር ላነሳ እፈልጋለሁ። ከራዕይ መሰናክሎች መሀል ቁጥር አንድ ጊዜ ነው እና ለጊዜ ያለን አተረጓጓም በጣም ትልቅ ድርሻ ያለው ነገር ሲሆን፣ ሶስት አይነት ሰዎች አሉ ከጊዜ አንጻር። የመጀመሪያዎቹ ሰዎች ጊዜያቸውን የሚጠቀሙ ናቸው። ሁለተኞቹ ጊዜያቸውን የሚያሳልፉ ናቸው። ሶስተኞቹ ደግሞ ጊዜ የሚጠቀማቸው ሰዎች ናቸው እና ሞሮፍ ጊዜ የሚጠቀማቸው ሰዎች ማለት ጊዜን ቀጥሯቸው እሱ በሚፈልገው መልክ እነሱ ለሚፈልጉት ጉዳይ ሳይሆን ጊዜ ራሱ ለሚፈልገው ጉዳይ። ስንት አይነት ሰዎች አሉ? ሶስት አይነት ሰዎች አሉ። የመጀመሪያዎቹ ጊዜያቸውን የሚጠቀሙ ሰዎች ናቸው። ሁለተኛ ጊዜያቸውን የሚያሳልፉ ናቸው። ሶስተኛ ጊዜ የሚጠቀማቸው ሰዎች ናቸው። አንተ ስንተኛ ነህ? አንደኛ። እሺ እሺ፣ ቀጥልልኝ። እና እዚህ ላይ የብዙ ወጣት ህይወት ጊዜ የሚጠቀመው ሰው ነው። ጊዜ ይጠቀምባቸዋል። እሱ ስራ ይሰጣቸዋል፣ እነሱ የእሱን ስራ እየሰሩ ይኖራሉ። ያኔ ፐርፐዛቸው ሌላ ጋር ነው ያለው፣ እነሱ የሚኖሩት ሌላ ጋር ነው። ስለዚህ ፊልም ማየት፣ የሆነ ነገር ማድረግ ለእነሱ መደበኛ ስራ ነው። የእነሱ አላማ የት ይሁን እንዴት ይሁን አያገባቸውም። እነሱ የሚያሳልፉት ከጊዜያቸው ጋር ሳይሆን ከጊዜ ከሰጣቸው ነገር ጋር ነው። እነሱ ለሚሰሩት ጉዳይ ሳይሆን ጊዜ ለሰጣቸውና በጊዜው ለሚታየው የሆነ ነገር። እንደውም አሁን እኮ ስረዳ አንተ
ከጊዜው ቀድመህ የተፈጠርክበትን ራእይና ዓላማ በማግኘት ሂደት ላይ ትኩረት ሰጥተህ ነው እየሰራ ያለው። ምክንያቱም በአንተ እድሜ 10ኛ ክፍል ተማሪ ሆኖ 17 ዓመቱ ላይ እነዚህን ጥያቄዎች መጠየቅ አልተለመደም። በዚህ ጊዜ መጫወት፣ ፊልም ማየት፣ ትምህርት ቤት መሄድ፣ መምጣት ምናምን በብዛት ሰው ከተመረቀ በኋላ ትዳር ከያዘ በኋላ እድሜው ከ40 ካለ 50 ምናምን ሲደርስ ነው እንደገና ለምን እንደሚኖር መፈለግ የሚጀምረው ማለት ነው። እና እንዳልከው የራይ የህይወት መሰናክሎች ላይ ጊዜያቸውን የሚጠቀሙ ጊዜ የሚጠቀማቸውና ጊዜያቸውን የሚያሳልፉ የሚል ሐሳብ አስቀምጣል። ድንቅ ነው በጣም። በእርግጠኛነት ብዙዎች ሲያነቡት ይማሩበታል፣ ይለወጡበታል ብዬ አስባለሁ። ከዚህም እየሰፋ የሚሄድ ማደግ የሚችል ውስጡ እንዳየሁት ከሆነ በጣም የታጨቀ ነው። መዘርዘር ቢቻል እያንዳንዱ ሐሳብ ብትንትን ማለት ቢችል በብዙ ገጾች ለብዙ ትውልድ ለውጥ ሊያመጣ ይችላል ብዬ አስባለሁ። እንግዲህ አንድ ሁለት ጥያቄ ልጨምርና ከዛ እናጠቃልላለን። ተማሪ ነህ? ይሄን መጽሐፍ ለመጻፍ አልተቸገርክም በገንዘብ? እውነት ለማውራት ብዙ ቸግሮኛል ከገንዘብ አንጻር። ነገር ግን አንድ ነገር አምናለሁ፣ ቪዥንን የሚሰጥ አምላክ ፕሮቪዥንን መስጠት ይችላል ብዬ አምናለሁ። እግዚአብሔር የሰጠንን ነገር ማድረግ በምንችለው ፎርም እሱ ያዘጋጅልናል። ስለዚህ ቅድሚያ ያመንኩትና ውስጤ ላይ አሰላስል የነበረው ይሄ እውነት ከእግዚአብሔር የተሰጠ ነው ወይ? ስለዚህ ይሄን ካረጋገጥኩ ገንዘብ ሊሆን ይችላል ሌላውም ነገር በራሱ ጊዜ በጊዜው እንደሚሆን አምናለሁኝ። እና ይሄን ሳምንና ወደ ስራም ስገባ ነገሮችን መጠየቅ እንዳለብኝ አሰብኩ። ከዛም ደግሞ አንዳንድ ሰዎችን መጠየቅ ጀመርኩ። እውነት ለማውራት ያገዙ ሰዎች አሉ? አዎ ያገዙኝ ሰዎች አሉ። እና ቁጭ ብለን ነገሮች አይሆኑም፣ ገንዘቡ ከሰማይ አይመጣም። እና ነገሮችን ጠይቄ ሰዎችን አስቸግሬ መርዳት እንደሚችሉ ነግሮኝ ብዙ የረዱኝ ሰዎች አሉ። በዚህ አጋጣሚ ቴንኪዩ ማለት እንፈልጋለን። ሌላ ጥያቄ ላንሳለ፣ የቤተ ክርስቲያን ተሳትፎ ምን ይመስላል? እኔ ሆሳና ካባ ጨፌ ቃለ ሕይወት ቤተ ክርስቲያን ነው የማገለግለው። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ስር ሆሳና ባለችው አጥቢያ ነው የማገለግለው። በአባልነትና ወንጌልን ለዓለም በማድረስ አኳያ አገለግላለሁ። ጥሩ አገልጋይ ነኝ። ትሄዳለህ፣ ትሳተፋለህ? ጸሎት ላይ በጣም በቤተክርስቲያን ፕሮግራም ላይ አትቀርም? አልቀርም፣ እሳተፋለሁ። አይ መልካም ነው። ሆሳና ውስጥ በጣም ብዙ ወጣቶች አሉ፣ የሚገርም አይምሮ ያላቸው፣ የሚገርም ብቃት ችሎታ ያላቸው። ምን ትላለህ ስለ ሆሳና ወጣቶች? ስለ ሆሳና ወጣቶች ብዙ ምለው ነገር ይኖረኛል፣ ምክንያቱም አብሬ ስለማሳልፋቸው። ግን እንደ ሀሳብ ማነሳላቸው ምንድን ነው የተሰጣቸውን እንቁ ካፕችል ማድረግ አልቻሉ። ቢያገኙት ኖሮ ሀገርን መለወጥ የሚችል ትልልቅ ቪዥን ያላቸው ልጆች አሉ። እና ኢቭን እኔ ማንሳት የምፈልገው ስለ ትምህርት እንኳን ሳስብ ብዙ ልጆች ተምረው የሚፈልጉት ምንድን ነው? ጥሩ የሚያበላ ጥሩ ጌይን ሊያደርጉት የሚችሉትን ነገር። ብዙ የሚተረማመሰውን ሰው ሳስብ ይሄን ነው የምረዳው። ከሁሉም ሰው በጣም ጂኒየስ ነው ብዬ የምረዳው ሰው የሚነግረኝ ምንድን ነው? ጥሩ ተመርቆ ጥሩ ገንዘብ ለማግኘት ነው። ነገር ግን ከዚህ የሚበልጥ እንቁ እሱ ውስጥ አለ። ለሀገር የሚሆን ለዓለም የሚሆን ትልልቅ እንቁ ያላቸው ልጆች አሉ። ከዛም በተጨማሪ ስፔሻሊ ሳይንቲፊክ ስራ ላይ ትልልቅ ስራ መስራት የሚችሉ ለዓለም ትልልቅ ግብዓትን ማድረግ የሚችሉ ልጆች ከተማችን ውስጥ ሆሳና ውስጥ አሉ። እና እነዚህን ልጆች ላበረታታ የምፈልገው ምንድን ነው? ጥበብ ብቻም ሳይሆን እውቀት ብቻም ሳይሆን ራዕይም ሊኖራቸው ያስፈልጋል። በዚህ ጉብዝናቸው ላይ፣ በዚህ ተሰጧቸው ላይ፣ በዚህ የጸጋ ስጦታቸው ላይ ራዕይ ቢደመርበት ለዓለም ትልቅ በረከት መሆን የሚችል ነገር ነው። ብዙዎቹ ትንሽ ከፍ ሲሉ ሃይስኩል ሲገቡ እድሜያቸው እየጨመረ ሲመጣ ውጭ ሀገር ስለመሄድ ነው የሚያስቡት። ኢትዮጵያ ያጡትን ስኬት ሳውዝ አፍሪካ ቢሄዱ ሊያገኙት እንደሚችሉ ያስባሉ። ስለዚህ ምን ትላለህ? እኔ በእርግጥ ብዙ ጊዜ ሆሳና ሲባል ሰው የሚያስበው ሳውዝ አፍሪካ መሄድ የሚለው ነገር ስለሆነ አንተ መሄድ ትፈልጋለህ? ሳውዝ እንደዛ አይደል? እኔ ኢትዮጵያዊ ነኝ። ኢትዮጵያ ውስጥ ነው የተወለድኩት። ሀገሬ እያለች ሀገሬን ማሳደግ ስችል እኔ አንድ በጣም የሚሰማኝ ነገር ምንድን ነው? ለጉዞ በዚህም ጉዳይ ከሆሳና ሀዋሳ፣ ከሀዋሳ አዲስ አበባ እንደዚህ ስዘዋወር ማየው ምንድን ነው? ብዙ የሀገራችን ክፍሎች ገና ስራ የሚያስፈልጋቸው ናቸው። ብዙ የሀገራችን ክፍሎች ገና ብዙ ያልተማሩ ወጣቶች አሉ። ገና ብዙ የእኛን እጅ የሚፈልጉ ሰዎች አሉ። ታዲያ ይሄ ህዝብ እያለ
እኛ ሳውዝ አፍሪካ ምን ሄደው እኛ ሌላ ሀገር ምን ሄደው ለምን ጉዳይ ስለዚህ ኢትዮጵያ አጣሁን ሰክሰስ ለሀገር በመቀየር አጣሁን አዎ እኔ እንደዛ አላምን ወደፊት ምንድነው መሆን የምትፈልገው ምትታየ ምትሆነው እኔ ብዙ ነገር አስባለሁ ነገር ግን በዋናነት መጻፍ ይሄን እንደ አይነት መጻፎችን በመጻፍ ወጣቶች ለዓላማቸው እንዲውሉ ማድረግ ፈልጋለሁ ከዚህ በተጨማሪ ደግሞ ሀገሬን ይጣቀማል ብዬ በማስባቸው በመሪነት አቋያ በተለይ በመሪነት አቋያ እግዚአብሔር ቢረዳኝ ብዙ ሊደርሺፕ ላይ መሳተፍ ፈልጋለሁ። ይሄንን መጻፍ ጽፈ ስትጨርስ ተሽጦ ገቢው ለመልካም ወጣት ማከል ግንባታ እንዲሆን ብዬ ነው ብለ መጻፍ ላይ አስፈራራ። ለምንድን ነው ይሄንን ያልከው? ማርሲ ቴሌቪዥን ተከታታላለህ? እኔ ማስተምሮን ትምህርት ሰማለህ? ወጣቶች ላይ መሰራውን ነገር ታያለህ? ምንድን ነው ያነሳሳ? ስለ ምትከታተላቸው ትምህርቶች ያለህ ሐሳብ? እውነት ለማውራት በዚህ አጋጣሚ አንተንም ቴንኪዩ ማለት ፈልጋለሁ ብዙ ወጣቶች እውነቴን ነው ማለት ብዙ እኛ አካባቢ የሚያሉ ሊሆኑ ይችላሉ ሌላም ስፍራ ላይ በአለም ደረጃ ብዙ ወጣቶች ራሳቸውን እንዲያዩና ራሳቸውን ሆነው እንዲኖሩ ትልቅ ግባት ሆኖ ለነና እኔ ይሄ መጻፍ ከመጻፉ በፊት ውስጤ ላይ የሚመላለስ ነገር አለ አንድ ብር ሁለት ብር ተብሎ ሲጠየቅ እኔ ታዲያ እኔ ድርሻ ምንድነው እኔ ገንዘብ የለኝም ገቢ የለኝም ነገር ግን እግዚአብሔር ምንም ነገር ቢሰጠኝ እንደ ግብአት አደርጋለሁ ብዬ ቃል ገብቼ ነበርና እግዚአብሔር ይሄን ሲሰጠኝ ደግሞ እኔ በዚህ እድሜ በዋናነት ወጣቶች እንዲጠቀሙበት ስለማስብ እንዲህ አይነቱ ስራ ደግሞ ሲሰራ ዝም ማለት ለኔ ሼም ነው ምክንያቱም ወጣት ነኝ እንደ ወጣት ሳስብ ብዙ የኔ ኩዮች ሲጎዱ ነው ማቀው ብዙ የኔ ኩዮች ሲወድቁ ነው ማቀው ብዙ የኔ ኩዮች ጥሩ ቤት ላይ ሆነው ነገር ግን የኮሰሰ ህይወት የኮሰሰ ራእይ አሳልፈው ነው የሚኖሩትና ከዚህ አንፃር ለብዙ ወጣቶች መልስ የሚሆን እንደመሆኑ መጠን እኔም የራሴን አሻራ እኔም ከኔ የሚገባኝን እኔም እኔን የሚመስሉ ልጆች የሚፈጠሩበት ቦታ ላይ የኔ ግባት ሊኖር ይገባልና የዚህ መጻፍ ሙሉ ገቢ ለዚህ ፐርፐዝ እንዲሆን ስለፈለኩ ማስተምራቸውን ትምርቶች በማርሴል ቴሌቪዥን ተከታተላለ ታያለ አዎ እኔ ከተተለኝ በአካል የመሄድ አጋጣሚ ባይኖረኝም በትክክል ትምርቶችን አይቻቸዋል እኔ ያልኳቸውን አባባሎችና አንዳንድ ከመጻፍ ላይ የሚያነሳቸው እዚህ ላይ እንዳሉ ነግረኛልና እነሱን እንዴት አገኘሃቸው በቴሌቪዥን ነው ማለት ነው ያገኘው አዎ በቴሌቪዥን ያገኘዋቸው አንዳንድ ሐሳቦች የማይሻሉ ስለሚሆኑ መተውም ስለሌለባቸው እንደ አይነት ሐሳቦች መሰፈር አለባቸው ወጣቶች ደጋግሞ ሲያነቡ ይሄን ይረዳሉና በቮይስ የተናገርካቸው ነገሮች እኔ ደግሞ በጽሑፍ አድርጌዋለሁና እዛ ላይ ቃሎቹ የሚያነሳሱ ስለሆነ ወጣቶችን የሚመልሱ ስለሆነ ግባት ናቸው ይያምራሉ በተሰቦች የተለየ ነገር ያረጋግላል መጽሐፍ እንድትጽፍ እንደዚህ እንድትሆን ምንድነው የተለየ ነገር አርገውላል ከሌሎቹ ከእናንተ ሰፈር ልጆች እኔ እንደዛ አይደለም እኔ በተሰብ ልክ ኢትዮጵያዊ በሚኖረው ህይወት እንዲሁም ደግሞ አንድ ሆሳና ላይ እንዳለ ሲቲዝን ነው የሚኖሩትና የተለየ ነገር ኖሮ ሳይሆን ራሴን እንዲሆን ደጋግሞ ይነግሩኛል አንተ ራስን እወቅ ነገህን ደግሞ አስብሎ በተለይ እናትና አባቴ በዚህ ትልቅ ግባት ሆነውኛል ይደግፉኛል ስራ ብሎ ያምናሉ አትስራ ብሎም ያመናጨቀኝ አንድም ሰው የለም መልካም እንግዲህ ብዙ ወጣቶች አሁን ላይ ማህበራዊ ሚዲያ ላይ ጥላቻን ዘረኝነትን የተለያየ ክፋት ምናምን የሚጽፉት አንተ ደግሞ መጻፍ ነው የጻፍከው ያለው ስለዛ ነገር ምን ትላለህ ለምሳሌ ስለ ሀገር አሁን ኢትዮጵያ ያለችበት ሁኔታ ታቃለህ ከዚህ ጋር ተያይዞ ወጣቶች ምን አይነት ሳቤ ምን አይነት አመለካከት ነው ሊይዙም ይገባው? እውነት ለማውራት ጠቅላይ ሚኒስትራችንም ብዙ ሰዎች ሲናገሩም እንደማቀው ሀገር በፌስቡክ ውስጥ ተሰራለሽ በያላምንም ሀገር ዩቲዩብ ውስጥ ላይ ትገነባለሽ በያላምንም መልካም ነገሮች ቢሰሩም ግን ታች ወርዶ የሚሰሩት እዚ ሪል ወርልድ ላይ እንጂ እዛ ውስጥ አይሆንም ብዙ ወጣቶች ደግሞ የሚያሳልፉት እውነት ለማውራት ሪል ወርልድ ላይ ሳይሆን ፌስቡክ ውስጥ ነው የሚኖርትና እዛም ላይ ደግሞ ቅድም ስለ ጊዜ ሳነሳይ ነበረው ነገር ምንድነው ያለ አግባብ ህይወት ጊዜያቸውን የሚያሳልፉ ሰዎች ለዚህ ይዳረጋሉ ማይሆኑ ነገሮች አላስፈላጊ የሆኑ ነገሮች ሁሉ የሚሰሩት እዚህ ስለሆነ ሰው ከዚህ ርቆ ይሄ አስፈላጊ ቢሆንም ግን ራሱን ወደ ማየትና ሀገርን ወደ መጥቀም መምጣት ካልመጣ ሀገርን መስበር ነው የሚጀምረው ብዙ ሰዎች ራይ ኖሯቸው ግን ራያቸው ሌላውን ማስወደቅ አድርገውታል ተሰጥቶ ኖሯቸው መጻፍ ይችላሉ ሌላውን ጠልፎ መጣል በቃ መጻፍ ሲችሉ ነገር ግን በኪቦርዳቸው የሚሰሩት ስራ ሀገር የሚያጠፋ ሌላውን የሚተች ይሄ ፕሮጀክት እንደዚህ ለምን ሆነ እንደዛ ለምን ሆነ ይሄ እንደዚህ ስሙ እንደዚህ ነው ይሄ ትክክል አይደለም ይሄ ነው ብሎ ከዚህ የበለጠ ብዙ ስራዎችን ይሰራሉ ነገር ግን እነሱም ይውሉት አንድ ሳጥን በመታከል ክፍል ውስጥ ሆነ ነው ይሄን ሁሉ የሚሰሩት
ሀገርን ማስፋት የሚችል ስራ ይዞ ስለዚህ ይሄን መጥፎ ነገር የሚጽፉበትን ጣት መጻፍ ይጻፉበት ለብዙ ወጣቶች የሚገነባ ነገር ይጻፉበት ቃላቶቻቸው የተከሸነ ነው ለማጥፋት ስለዚህ እነዚህ የተከሸነ ቃላት በመጻፍ አድርገውት እንዲጠቀም ያድርጉት በጣም ነው እጅ ጋር ገማመሰግነው ጊዜን ሳክሪፋይ አርገ ጊዜን ሰውተ ገንዘብን አውጥተ ለምን ተፈጠርን የሚል መጽሐፍ ጽፈ አንደኛ አገር ሊጠቅም ወጣቶች ሊጠቅም ይችላል መጽሐፍ ስላዘጋጀ ሁለተኛ የዚህ መጽሐፍ ገቢ ለመልካም ወጣት ማዕከል ግንባታ እንዲውል በማሰብህ እንደ መልካም ወጣት ፕሮጀክት እጅ ጋር ገማመሰግነሃለሁ እዚህ አዲስ አበባ ድረስ መጣ ከኔ ጋር እንደዚህ አይነት ቆይታ ስላደረክ በጣም ደስ ብሎኛል በመጨረሻ ማመስገን የምትፈልገው ቴንክ ዩ ማለት የምትፈልገው ወይም ደግሞ ማስተላለፍ የምትፈልገው መልእክት ካለ ማስተላለፍ ከመፈልገው ሐሳብ ልጀምርና ሀገሬ ተስፋላት የሚሉ ሐሳብ ብዙ ጊዜ እማምነበትና እነተም የሚሆን ነገር ነው እግዚአብሔር አምላክ ኢትዮጵያን እንዲው ሊጥላት እዚህ አላመጣተም እንዲው ሊጥላት ደግሞ ተስፋ አልሰጣተም ስለዚህ ነገ ሀገራችን ታበባለች እኔ ባልሰራም ብሰራም ነገ ሀገራችን ብርሃን መሆኑ አይቀርም ግን እዚህ ላይ የኛን ኮንትሪቢዩት ማድረግ ትልቅ ድርሻ አለው እዚህ ላይ መጽሐፍ ቅዱሳችን ላይ ጌታው ለሶስቱ የተለያዩ ባሪያዎች ሶስት ነገር ሲሰጣቸው ላንዱም አምስት ላንዱም ሁለት ላንዱም አንድ ሲሰጥ ያንዱ ነገር ይገርመኛል የመጨረሻ የተሰጠው ሰው ቀበረው አንድ የተሰጠውንና ቀብሮት በኋላ ጌታው ሲጠይቀው አንተ ያልሰጠውን የምትጠይቅ የምትከስ ብሎ ሲናገር ይገርመኛል እንደሚከስ ምን አወቀ እንደ ጌታው ይክሰስ አይክሰስ ምንም ያቆ ነገር አለ ግን ይፈርድብኛል እኔን ይጎዳኛል ብሎ አሰበና ግን አንድ የተረዳሁት ነገር አለ ከኛ የሚጠበቀው የተሰጠንን ማፍራት ነው አንድም ይሰጠን አምስትም ይሰጠን ሁለትም ይሰጠን መቶም ይሰጠን ከኛ ኤክስፔክት የሚደረገው የተሰጠንን ማፍራት ላይ ነው ስለዚህ እኔም ከዚህ መጻፍ አንጻር እኔም የከበደኝ የተሰጠኝን ካልሰጠው ካላወጣው የት ይምጣ በየት ይጨመር ኪሳችን ላይ ብር ከመውላ ሌላ ብር እንዲገባ ይሄ መውጣት አለበት ስለዚህ ምንድነው መረዳው የተሰጠንን ነገር ማውጣት ካልቻለን ሌላ ይመጣል ሌላ አይጨመርም ትላንትናችንን ምንደጋግም ልጆች ስለምንኖር ለሀገሬ ወጣቶች መናገር የምፈልገው ነገር ምንድነው የተሰጣችሁን አውጡት አፍሩት ከዛ በኋላ ነው ሌላ ሊጨመር የሚችለው የተሰጣችሁት አንድም ይሁን ግማሽም ይሁን ስንትም ይሁን ግን እግዚአብሔር ከዛ የሚወጣውን ፍሩት ስለሚፈልግ ነገ ሀገራችን በሚተደው የብልጽግና ጉዞ በብራን ህይወት ላይ አካል እንድትሆኑ እናንተም የናንተን ድርሻ እንድታደርጉ ራእይ ኑራችሁ ለተፈጠራችሁት አላማ ኑሩልል ፈልጋለሁ ከዛ በተጨማሪ ማመስገን መፈልገው ይሄን መጻፍ ከመጀመሪያ ጀምሮ ስሜቴን ተረድተው ያገዙኝ ወንድሞቼ በተለይ ቅርብ ጓደኞቼ ብዙ ረድተውኛል ከዛ ባለፈ ደግሞ በገንዘብ የረዱኝ አያሌ ሰዎች አሉና በጣም ነው ማመስገን መፈልገው እንዲሁም ደግሞ መጋቢ እንዳለ ወልደ ጊዮርጊስ መጻፉን አይቶ አስተያየት ሰጥቶልኛል ሌሎችም ወንድሜ ደመላሽ እሱም አስተያየት ሰጥቶ ዳንኤልም እንደዚሁ መምህር ዳንኤል ዴቴቦ ደመላሽ ወልደ ገብርኤል እነዚህ ሰዎች መጻፉን አይተው በደንብ አስተያየት የሰጡኝ ሰዎች ናቸውና ትልቅ ሳክሪፋይስ ነው ይሄን ስራ ሲሰሩልኝ በጣም ላመሰግናቸው ወዳለሁ እግዚአብሔር ይስጥልኝ እሺ ተመልካቾቻችን የገና ባል እንደዚህ ያከበረን ይገኛል ባያላችሁበት መልካም ባል እንዲሆንላችሁ እንመኛለን ወንድማችን ወጣት አማኔል አበበ ድንቅ የሆኑ ሐሳቦችን ሲያካፍለን ነበር መጽሐፉ እንደምትመለከቱት ለምን ተፈጠረን የሚል ነው ወጣቶችን የተፈጠሩበትን አላማ ማግኘት እንዲችሉ የሚያበረታታ የሚያነሳሳ ድንቅ ህነቶችን የያዘ መጽሐፍ ነው እንደዚህ አይነት ድንቅ ሐሳብ ያላቸው ወጣቶች አሉ እድሜው 17 ነው የሚማር የትምህርት ደረጃው ደግሞ 10ኛ ክፍል ተማሪ ነው መልካም ወጣት ማለት እኔ ከማለት ይልቅ እኛ ማለት የሚቀናው የችግር ሳይሆን የመፍትሄ አካል መሆን የሚስማማው ኮድቀቲን ጋውስ መልአክ የሚታየው ማለት ነው መልካም ወጣት ማለት እስከዛሬ ድረስ በቴሌቪዥን መስኮስ ተከታተሏቸው የነበሩ በተለያየ የህይወት ውድቀት ውስጥ ያለፉና ከዛ ለመውጣት ወስነው ቤተሰቦቻቸውን ሀገራቸውን ጓደኞቻቸውን ይቀርታ ሲጠይቁ የነበሩ ወጣቶች ነው እነሱ ብቻ ሳይሆኑ ግን ልክ እንደ አማኑኤል አይነት ሌሎችም ድንቅ ወጣቶች አሉ በተለያየ የፈጠራ ስራ በጻፍ በመጻፍ በተለያየ አገልግሎት በተለያየ መልኩ ሀገሪቷን ወደ ተሻለ እርከንና ደረጃ ለማድረስ እየተጉ ያሉ ማለት ነው እንግዲህ የመጀመሪያው አማኔል አበበ ሆኗል በቀጣይነት ደግሞ ሌሎችንም ወጣቶችን ይጀላችሁ እመጣለሁኝ
በአዲስ አበባና በሐዋሳ የአዲስ ኪዳን ካህናት ቤተክርስቲያን እንደዚሁም በተለያዩ ቦታዎች ላይ ይሄንን መጽሐፍ ታገኛላችሁ። ዋጋው 100 ብር ነው። ሁላችሁም በመግዛት አንደኛ የመልካም ወጣት ማዕከል ግንባታን ትደግፋላችሁ፣ ሁለተኛ ያ አማኔል አበበ ውስጥ ያለውን የእግዚአብሔር ስጦታ ትካፈላላችሁ፣ እናንተም ትጠቀሙበታላችሁ። ከዚህ ደግሞ መነሻ አድርጋችሁ እናንተ በስፋት የተሻለ ነገር ትሰሩበታላችሁ ብዬ ተስፋ አደርጋለሁኝ። እጅግ አድርጌ አመሰግናለሁ እዚህ ድረስ ስለመጣ። በመጽሐፉን ማግኘት የምትፈልጉ ስክሪኑ ላይ በምትመለከቷቸው ስልክ ቁጥሮች በመደወል ማግኘት ትችላላችሁ፣ እንልክላችኋለን። እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንልህ። ተባረክ። አመሰግናለሁ። እሺ፣ መልካም በዓል።